አስከሬኑን ይጎትትልሃል ቁልቁል ይሰቅልልሃል አባት ቁጭ ብሎ መቆጣት የነበረበት ቦታ ቁጭ ብለን እኮ ነው እኛ ምን ቆጣው አሞራ በሰማይ ሲያይሽዋለ እንዴት ሆኖ የሰርግ ዘፈን ሊሆን እንደቻለ ሁሉ ይገርመኛል ብዙ ጊዜ ሳስበው እምትታየው የነንቶኔ አካል በመሆነህ ነው እግዚኦልን ልናለቅስበት በሚገባ ጊዜ ዛሬ ማሻሻ ገዳም ይነዳል ኦርቶዶክሳዊ ስም ተሰጥቶታል ይገርመኝ የሆነ አካል ሃይማኖትም ነው ተብሏል ሟቹም ለሲኦል ገዳዩም ለሲኦል የትኛው መንግስት ነው በየትኛው መንግስት ላይ ያልተነሳው ባንዲራ እስከማስመለክ የሚያደርስ ቋታዊ ነኝ ባይ ይነሳልሃል ማለት ነው ደስ እንዳይለን የተራበ ከጎናችን የለም ስጋህን በልቼ ደምህን ጠጥቼ ሲኦል ብታስገባኝ አብረን እንገባለን እኔ ምን አገባኝ ልጆቼ ያሳዝኑኛል ብቻ እግዚአብሔር አየ መውጫው መንገድ ይሰጣልና ቀድሞ ቀድሞ በሩቁ ነበር ምን ሰማው የጦርነቱንም ወሬ ፍቅር የመቀዝቀዝንም ነገር ህዝብ በህዝብ ላይ ይነሳል የሚለውንም ምልክት መንግስት በመንግስት ላይ ይነሳል የሚለውንም ምልክት ከሩቅ ነበር ምን ሰማው በሩቅ ምን ሰማውን በቅርብ አታሳየን በጆሮ ምን ሰማውን ማን ነው ባይና አታሳየን ብለን ወደን ባልጸለይን ይሆን ወይም ደግሞ ቀደም እንዳልኩት ርኩሰታችን በስቶ መተላለፋችን በስቶ ህግ አልጠብቅ ቃሉን አልሰማ ብለን እግዚአብሔር አዝኖብን ሀገራችን አንድ ሁለት ተብሎ ተቆጥሮ በተነገረው ምልክት ውስጥ እንድትገኝ አድርገናት ፍቅር ከኛ ርቋል ለመፋቀር ብዙ ምክንያቶች ይያሉን ለመጣላት ደቃቅ ምክንያቶችን እንፈልጋለን ጥልን ነው ምናነፈንፈው እዚህም እዛም የምታገኘው ጥል አነፍናፊ ነው። ጠብ ጥላቻን፣ ቂምን፣ በቀልን ጎሳሚ ነው። በምድሪቱ ላይ ላለፉት 6-10 ዓመታት በትንሹ ስንተክላቸው ስንዘራቸው የቆየናቸው እሾህ አሜኬላዎች ጥላቻ፣ ቂም፣ በቀል በቀለው አድገው አብበው ፍሬያቸውን እየበላን ያለነው መዋደድ ይቸግረናል አሁን መተዛዘን ይቸግረናል እንዴ ቀና ሰላምታ እኮ ይናፍቃል እኮ አይደለም ቀና ሰው እንደው ማስመሰል በማስመሰል እንኳን የተላበጠ ቀና ሰላምታ ይናፍቃል ህዝብ በህዝብ ላይ ይነሳል አልተነሳም ሩቅ ነው እንዴ ትግራይ አማራ ኦሮሚያ ብዙ አካባቢዎች ላይ ምናያቸው ምን ሰማቸው ነገሮች ትግንሽ አሁን የትግራይ የረገበ ይመስላል ግን ነጋሪቱ አሁንም አለ ዙሪያውን የምትሰማው በህዝብ ላይ ተነስቶ ወንድሙን ያርድልሃል እየተነሳ በጠራራ ፀሐይ አርዶ አስከሬኑን ይጎትትልሃል ቁልቁል ይሰቅልልሃል አርዶ አወራርዶ የሰው ኩላሊት የሰው ስጋ ሲበላ ደሙን ሲጠጣ ምን ዘማበት ያየንበት ሀገር ሆኗል ኢትዮጵያ ቅድስት ሀገር ብለን ምናስባት ኢትዮጵያ ሀገር እግዚአብሔር የምንላት ኢትዮጵያ የሚስጥሩ ማህደር የምንላት ኢትዮጵያ ህዝቧ በህዝብ ላይ ተነስቶ እርስ በርሱ የተላለቀ ነው በሻቦላ እለት ከእለት አይደለም ሰዓት ከሰዓት ሰዓት ከሰዓት አይደለም ቅጽበት ከቅጽበት ደሃ ይወድቃል በየሜዳው ስለምንም ክፋት ስለምንም ጥፋት የፖለቲካም ሆነ የሌላ ጉዳዩ ያልሆነ አላማው ያልሆነ ምስኪን ገበሬ በየቅጽበቱ ዜና ዛይ ወድቃል በሳት ይበላል
بأرار يقاتل نفس طور هو يقددال شلوا بجوش بجو يسطاتال انيا هاجر لا ينكل يولدوم يبالال هاجرو ما انس اند اند سطو مدانيا لم يوق فكر يلن طورنت استنن يالنو ጸጋ ከኛ ርቋል ክብር ከኛ ተለይቷል ክብር ከእስራኤል ሸሻለ መጽሐፍ እንደዛ ይላል አየ ባለፈው ማንስቻለሁ በእስራኤል አመጽ ምክንያት አፍኒንና ፊናንስ የተባሉ የመቅደስ አገልግሎቶች የካህኑ የኤሊ ልጆች በመቅደስ ነውር ሰርተው ኤሊያ ልቆጣ ብሎ ኤሊያ አባቶችን ይወክላል አባቶች አልቆጣ ብሎ እነሱም ተቆጪ ፈልገው የሚያሳዝነው በዘመናችን አባት ተቆጪ ይፈልገበት እኮ ተቆጪ ማን ሆነ ልጅ ሆነ አየ አባት ቁጭ ብሎ መቆጣት የነበረበት ቦታ ቁጭ ብሎ እኮ ነው እኛ ምን ቆጣው ከነ ክፍተታችን ከነ ስንፍናችን ከነ ድክመታችን ይሄንን ያመጣው ምንድነው ጊዜው ወይራ ተፋ አድባርም ይሆን ወይራ ተፋ የለም ማን አድባር ይሆናል ወይራ ከተፋ ሰንሰል አይ ሰንሰሉ ይንኮሻኩሻል ሰንሰሉ ውስጥ እየገባ ያንኮሻኩሽላል ትውልዱ ችግር ውስጥ ነን ያለ ነው ከዚህ መውጣት እንዳንችል አድርገን ራሳችንን አረንቋ ውስጥ ከተናል መስተሳሰባችን ተበላሽቷል ስለዚህ በቤቱ በሀገሪቱ እግዚአብሔር በሚከብርባት ስም እግዚአብሔር በሚጠራባት ብዙሁ ከክርስትና በአፋ ሲሆን ሲወጣ ብቻን ክርስቲያን ሆና ዙሪያን በሌላ በሌላ ተከባያለች ሀገር እግዚአብሔር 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 ስትል ይኖር ይችላል እግዚአብሔር የሚጠላው ነውር በጠቅላላ የሚፈጸምባት ወንጭ አባቶች ኤሊ አባቶች አሉ ቆጣሉ አፍኒንና ፊናንስም ፈነኑ ታቦተ ጽዮን ተማረከች ኢትዮጵያ ተማረከች እጇን ሰጠች ለዘመናት ደጇን ሲያንኳኩ ለዘመናት አጥሯን ሲነቀንቁ ለዘመናት ምሰሷን ሊነቅሉ ሲንታገሉ የነበሩ አካላት ተሳካላቸው ኢትዮጵያ እጇን ሰጠች ተማረከች ምን አለ መጽሐፍ ክብር ከእስራኤል ሸሻል ኤሊም ከመንበሩ ወድቆ ሞት የልጆቹን ሞት የጽዮንን የታቦተ ጽዮንን መማረክ ሲሰማ ልጆቹም በዛው በሜዳ ወድቀው ቀሩ ጦርነቱ በላቸው ይሄ ምንድነው ተምርቱ በየ ጦርነት አውድማው የሚወድቁ ስንቶች ናቸው ስንቶች ናቸው ስንቱን ነው አስከሬን እየሰበሰበን ያለ ነው እሱ ሲሰበሰባል ወይ ዋይ ተላለች አሞራ አለች ድሮዋል ስለቃሽ ዋይ ተላለች አሞራ ዋይ ተላለች ምንድነው ሶረን ነው ዋይ ተላለች አየ እኔ አንድ በጣም የሚገርመኝ የሰርግ ዘፈን ነው አይደለ አሞራ በሰማይ ሲያይሽዋለ እንዴት ሆኖ የሰርግ ዘፈን ሊሆን እንደቻለ ሁሉ ይገርመኛል ብዙ ጊዜ ሳስበው እንዴ አሞራ ጥምባ ሳዳጅ ነው አይደል እንዴ ሙት ገላ ነው የሚበለው ደሞ ጥቁር ነው እንዴ ለመልክት የማይመች እንኳን ነው እንኳን ልኮት የራሱን ምግብ ሆዱን ሲያሳድድ በዛ ወጥቶ ይቀራ ማለት ነው ለዛ ወጥቶ ይቀረኩ ከቤተክርስቲያን ወጥቶ ይቀረው ሆዱን ሲያሳድድ አሞራውም ይወክለው እነሱን ነው እኮ
የኖህ ዘመን ይላል የዚህ የመጻአት ምሳሌ አድርጎ ያነሳዋል በኖህ ዘመን እንደሆነ ይሆናል የዛኔ ኖህ መርከብ ሲሰራ ከጥፋት መዳኛ መርከብ ሲሰራ ይጨፍሩ ያፌዙበት ነበር ዛሬም እኮ አሁን ነገር መጻአቱ እንደዚህ ነው ይመጣል እኮ ስትል የሚያሾፉባሉ ቤተክርስቲያን ስትና ታስፈራራላችሁ ደሞ ይላሉ ማለት ነው ምንድነው ወዮልሽ ወዮልሽ ትምርታጅ ሁሉ ወዮልሽ ኮራዚን ነው የሚሉ እኮ የሚያሳለቁባሉ የኖህ ዘመንም እንደዛ ነው ያሾፉ ነበር እና መድረቁን ለማረጋጋት አሞራ ልቋል አሞራ ለሆዱ ሲል ቀረ ዲዛይነት ሰዎች እኮ ለሆዳቸው ሲሉ ከቤተክርስቲያን አካላቸው ዛ ሊሆን ይችላል መንፈሳቸው ርቆ ሄዶ ያልተገባ ስፍራ የሚገኙ ሰዎች ብዙዎች ናቸው አውደም ህረቱን ያነወሩት እነሱ ናቸው የህዝቡን አንጎል አእምሮን በጮኸት የሚያናውዙት እነሱ ናቸው እንዳልኩሁ ቀደም በጣም ሰቀቀኝ እንዳልኩ ንግሴ ጀመዳን ያለም እግዚኦን ልናለቅስበት በሚገባ ጊዜ ዛሬ ማሻሻ ገዳም እንላለን ስለዚህ ሀገራችን ህዝቧ እርስ በርስ ተጠላልቷል እንዲጠላላ ጥሩ ቆንጆ ቆንጆ ዳጎስ ዳጎስ ያለ ትርክት ተፈብርኮለታል ያንን ትርክት ውጦ አላምጦ ውጦ አጣጥሞ ከስጋው ከደሙ ተዋህዶት ይኖራል አሁን ይገርማል እንዴ አሁን አንተን ሲያይ እኮ ይዛሬው ትውልድ የምትታየው በሰውነት አይደለም የምትታየው የነንቶኔ አካል በመሆነህ ነው አንተ እንትን ይልሃል ማለት ነው ለከዚህ ሁቱና ቱቲ ውስጥ ሩዋንዳ ውስጥ እንደሆነ ማለት ነው ማንኛው አንዱን በረሮ ነው ብሎ ሰይሞታል አስቀድሞ ስለዚህ ያንን ሰው የሲያ የሚታየው በረሮ ነው ማለት ነው ሰው አይደለም እዚህ ምስትመጣ እንደዛ ነው የሆኑ የሆኑ ቃላት ተፈብረኳል ኦርቶዶክሳዊ ስም ተሰጥቶታል አይገርም የሆነ አካል ሃይማኖትም ነው ተብሏል እሴቶቹ በጠቅላላ የዛ አካል እንደሆኑ ተደርጎ ተሰሎ ተሰብኮታል ተቀብሏል ይሄንን አላም ጦጦታል ይኖራል ስለዚህ አንተን ሲያይ ኦርቶዶክሳዊ ነህ ኦርቶዶክሳዊ ማለት ደግሞ የተነገረው ነገር አለ ስለዚህ አንተ መገደል አለብህ መታረድ አለብህ መሰደድ አለብህ መፈናቀል አለብህ ሀብት ንብረት መውደም እሱ ቀላል ነገር ነው እንደውም እሱ ቅንጦት እኮ ነው ዛሬ ሀብት ንብረት መውደም እኮ አይደለም እሱን ተው የተፈጠረው ሞት እኮ አገራችን ውስጥ ቅንጦት ሆኗል እናት ልጄ ልጄ ብላ አልቀሳ ልጅ አባቴ እናቴ ብሎ አልቅሶ ወዳጅ ዘመድ ከሌ ከሌ ብሎ አልቅሶ በክብር መሸኘት እኮ ቅንጦት ሆኗል ሶስ ስንቀብር እኮ አሁን ዛሬ ምን እንነጋገረው ይሄንን እኮ ነው እንዴ እኮ ቅንጦት ነው ምክንያቱም ይሄ ድል የማይገኝበት ብዙ ቦታ አለ ኢትዮጵያ ውስጥ እዚህ ምዛም ንጹህ የሚወድቅበት ምስኪን የሚወድቅበት ዳህ የሚወድቅበት ንስሐ ያልገባ ስጋው ደሙን ያልተቀበለ ሟቹም ለሲኦል ገዳዩም ለሲኦል እንዲመቻቹ ተደርጎ ስርዓት ስለተሰራ ለዛ ስርዓት ተመችተን እርስ በርስ እየተጠፋፋን ያለ ነው ስለዚህ ምልክቱ በትክክል ኢትዮጵያ ውስጥ እየተፈጸመ አድርግ እንግዲህ እንዴት እንዳን ከዚህ መከራ ከዚህ ጥንቅጥ ከዚህ ማአት እንዴት እንዳን ምልክት ከተነገረ ዘንዳ ይሄ እኮ የሚሆነው እንዴ የተባለው ነገር ሊሆን ነው እንላለን አይደል እንዴ በእኛም ህይወት ህልም እንኳን አይተን አይደለም እንደዚህ ትንቢት የተነገረበት ራሱ ባለቤቱ የሚመጣው የመጻአቱ ባለቤት ክርስቶስ መመጣ በመመጣበት ወቅት እንደዚህ ነው የሚሆነው ብሎ ነግሮን ይቅርና
ባየነው በሰዋዊ ምልክት በህልማችን እንኳን ትምርት ነው ስለሌለ እንዴ? ለካ ምልክት ውስጥ ያልተፈጸመው የቱ ነው? ምንድነው ያልሆነው ይሆናል ተብሎ? በተለያየ ዘመን እንደውም አንድ ወቅት ላይ አጼናውድ ይመስሉኛል 17ኛው መቶ ክፍለ ዘመን ሳይገባ ማለት ነው። የ8ኛው ሺ ቁጥር ነው የሚሆነው ወደዚህ ሲገባ። እንግዲህ 8ኛው ሺ የሚለው 5500 ዘመን ከክርስቶስ መውረድ መወለድ በፊት 5500 አለ። ከዛ ከክርስቶስ መወለድ በኋላ ደግሞ ያለውን አመተ ምህረት ስትደምሩ 8000 ውስጥ ነን ያለ ነው እንግዲህ። እና መግቢያ ዘመኑ ያ ነው። ና ያንን ዘመን አታሳየኝ ብሎ ይጸልዩ ነበር አጼናውድ ካልተሳሳትኩ ሳቸው መሰሉኝና እርግጥም በጸሎታቸው መሰረት ወሰዳቸው እግዚአብሔር። እንግዲህ እንደዚህ ለጽድቅ የቀረቡ በቅዱስም የተባሉ እኮ ነገስታት ነበሩን ኢትዮጵያውያን እንዳለ መታደል ሆኖ በሰይጣን ሐሳብና ፍልስፍና መመራት ከጀመረን ይኸው 60 ዓመት አልፎናል። እና ያ ፍልስፍና ከመጣ ወዲህ በበለጠ ነገሩ ከጊዜ ወደ ጊዜ እየጨመረ ምልክቱ እየጨመረ እንደመጣ ነገር ግን እኛ ለመረዳት እንብኝ እንዳልን ነው የሚያሳየው ብዙ ነገር። ዞሮ ዞሮ ምልክቱ ሲሆን ስናይ አሃ ይሄ ነገርማ እንዲህ ነው ብለን ወደ ዝግጅት መግባት ይገባን ነበር። እንግዲህ ያልሆነውን እንቁጠር ካልን ምናገኝ አይመስለኝም። ፍቅሪ ከዘቀዛል ከዘቀዟል የጦርነት ወሬ በተግባር ያያየን ነው። ዓለም ሰላም ሁላ መታደርበት አድራ መትውልበት ቀን ይናፍቃል። ሀገራት በሀገር ደረጃ የጠፉ ሀገራት እኮ አሉ አይደል እንዴ? ቅርብ ጊዜ በእኛ ትውልድ እንኳን ነሶሪያ ነበሩ የተባሉ ሀገራት ሆነዋል አይደል እንዴ? እዚሁ እኛ ሀገርም እኮ ከተሞች እየወደሙ እኮ ነው። ወጣው የና አጣየን ሰማይ ላይ ተደጋግሞ ከተማ በከተማ ደረጃ ማለት ነው። ምን ተበቀውስ ከሀገር በሀገር አቀፍ ደረጃ እስከነወድም ድረስ ነው። ለሱም ደግሞ እየሰራን ነው በትጋት እንደ ሀገር ለሙደም ማለት ነው። የውሸት እዚህና እዛ አንጻ እንሰራለን አስፋልት እንዘረጋለን ግን ድርጊታችን በጠቅላላ እንደ ሀገር ለመውደም ነው። ጥድፊያችን እንደዛ ነው። መንግስት በመንግስት ላይ የትኛው መንግስት ነው በየትኛው መንግስት ላይ ያልተነሳው? ጌት እስቲ እኛም አልታደልንም። እዚህ ውስጥ ሆነ በአስራ ምናምን መንግስት ነው ምንመረው አይደል? የዚህ መንግስት የዛ መንግስት ተባብለን ነው ምንም እንግዲህ አንድ ሀገር ህዝብ እንደገና ደግሞ ስትወጣም እንደዚሁ ነው። ረሃቡ፣ በሽታው፣ የሚመጣው ወረርሽኝ አላስተማሩ ነው። የሚመጡት በራሳችን ፍልስፍና ነው፣ በራሳችን ጥረት ነው። እኛኑ አውድመው የተመለሱ ይመስላሉ፣ ያደባሉ፣ አንማርባቸውም። በስሜ ይመጣሉ አለ። ደግሞ በጣም የሚገርመው በስሜ ይመጣሉ አለ። እኔ ክርስቶስ ነኝ ብሎ ይመጣል። ከዛ ደግሞ የሱ መንገድ ጠራጊ ደግሞ አለ፣ የክርስቶስ ነኝ ብሎ የሚመጣ ደግሞ አለ። እንሰማለን እኮ አይደል እንዴ? እዚሁ ሀገራችን ውስጥ አንድ ወቅት የት ሀገር ላይ ነው ተነስቶ እንደዚህ ቀጥቅጠው ገለውታል ይባላል፣ እኔ ክርስቶስ በሉኝ ብሎ። እዚሁ እኛ ኢትዮጵያ ውስጥ ማለት ነው። እዚህ ሰሜን ሸዋ ውስጥ ነው የት ቦታ ላይ እንደዚሁ አንድ ተነስታ ነበር አይደል ከስንት ዓመት በፊት እኔ ማርያም ነኝ አለች ማለት ነው። አለች ደግሞ አሁንም ልካኝ አለች ማርያም የምትል ጉደኛ ደግሞ አለችልህ ቀኑን እያፋለሰች
ፋሲካውንም ከኛ ጋር ካላከበርኩ ትላልሽ ልደቱንም ግን ቀኑን ያፋለሰችው ማለት ነው ቀላል ይመስላል ምእመኑንም በዛው ልክ ያፋለሰችው ነው ቀላል ተከታይ አላፈራችሁ የሚነሱት ሁሉ የሚገርመህ ነገር ተከታይ አላቸው ማኒዝም ይያለ ተነስተው ደሞ ምንሲዝም ብሎ ደሞ የተነሳ ለእንትኑም ስለማይመጥን እዚ ማንሳት ጥሩ አይደለም ከሁለት ቀላቅሎ ማለት ነው ከሁለት ከእስልምናውም ከክርስትናውም ቀላቅ ይያሉ የራሴ ያምልኩ ስርዓት አለ ምናምን ይያለ በሚዲያ ላይ ግራም ያጋባ አለ ሜንስትሪም ሚዲያው ሳይቀር እየጋበዘ ኢንተርቪው የሚያደርገው ጉደኛ አለ ኤልያስ መጣ ይሏል ኑና ሳያያችሁ የት ነው ያለው ስትላችሁ ኑና ሳያያችሁ ይላል ምን ስርቻ እንደደበቁት አይታወቅም እንግዲህ ኤልያስ በእነሱ መጠን ተሰፍሮ የሆነ እነሱ የሰሩለት ዋሻ ውስጥ የሚቀመጥ ቅዱስ ነው ሱሉ ይላል እንዴት ይሄንን እንኳን አሻግሮ ማሰብ የማይችል ደሞ ኢትዮጵያ ያለን ብርሃን ደግሞ ይልልሃል እንግዲህ ኢትዮጵያ በቃ የሆኑ የሆኑ መጻፍትን ያጣቀሰልህ ኢትዮጵያ ያ እንትን በቃ ያለም እንትናት በመናምን ብሎ ባንዲራ እስከማስመለክ የሚያደርስ እንግዲህ የባንዲራው ፍቅር አለ አይደል አሁን ፍቅሩ ከውስጣችን እንዲወጣ እንዲታጠብ ተነቅሎ እንዲወገድ ተሰርቶ ብዙ ቦታዎች ላይ ተሳክቷል ብዙ አካባቢዎች ላይ ትውልዱ ያንን ሳይ እንዲጠላ አይደለም ስሙ እኔ ኢትዮጵያ የሚባለውን ስም ስሰማ ያናደኛል መናምን ያለኝ ወዳጅ አለኝ ባንዲራውም ደግሞ በዛው ያንዘረዝረዋል ማለት ነው። አውጥተው የሆነ የሚተኩብህ ነገር አለ ዝም ብሎ ባዶውን አይተው በቃ መጀመሪያ ቫኪዩም ያረጋዋል በትርክታቸው ማለት ነው። ቫኪዩም ይፈጥራሉ ውስጥ ማለት ነው። ሲቀጠቀጥ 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 ለነሱ ወደሚመች ይመጣል። ከዛ በኋላ ነው በቃ የነሱን ትርክት የሚያወርሱ ማለት ነው። እና ኢትዮጵያ ምናምን ብሎ በሰሙ አይነግዳል ባንዲራው አይነይዛል ክህነትን ደግሞ ያጥላል ካህናትን ያጥናል እንደውም ተወጋግዘዋል ካህናቱ ጭራሽ እና ስጋው ደግሞ ምናምን መቀበል እናን አይገባም ወደሚል ማለት ነው የሚከተ ማለት ነው የሚሰበሰበው ነው ቤተክርስቲያን ውስጥ አይገርም ቤተክርስቲያን ውስጥ ነው የሚተሰበሰበው ከበሆነ በጽዋ ማህበር ነው የሚያደራጅልህ ማለት ነው በጽዋ ማህበር አድርጎ እናን ያደራጅላል ሰው በጣም ስስ ወደ በቃ አየ በጣም ቀላል በሆነ ነገር መዳን ይፈልጋል አላልንም ባለፈው ሰው እንደዛ ነው ከዛ ዚም ዛም አጥማቂ ምናምን ባለጸጉር ጸጉሩን ያቋጠረ ምን ያለ ባታዊ ነኝ ባ ይነሳልሃል ማለት ነው የክርስቶስ ነኝ የሚል ይሄ መንገድ የሚጠርግ ነው አሁን የደረጀ ተቋም ያከለ በዛር በቡዳ በመናምን ይያለ የሚነግድ ሰው አጣቀም ቤታችን ውስጥ እኮ ነው ያለው ተቋም ራሱን ተቋም ያሳከለ ማለት ነው አንቱ የተባለ እንደውም ጭራሽ የቤተክርስቲያኒቱ ሚዲያ ሁሉ ሽፋን የምትሰጠው ሰው ሁሉ ስታገኛለ ማለት ነው የክርስቶስ ነኝ ግን አሰራሩ በጠቅላላ ከክርስቶስ ሐሳብ የወጣ ያፈነገጠ ነው እንዲሆነው ተንብዬ ነበር ይላል ሆና ያያችሁ ነው ይላል ያያያዘ አሃ ነው እንዴ ታምነው አለ ተሰልፈ መቁጠሪያውን ትገዛለ ጧፍ ያነደድ ከከሱ ጋር ትጨፍራለ እንደው ምን አሉ በአጠቃላይ የቤተክርስቲያን ችግር የደብተራ ችግር ነው ደብተራን አቢዩዝ አድርገውት ማለት ነው አየ የክብሩን ስም የክብሩን ማዕረግ አቢዩዝ አድርገውት ሌላ ሌላ መልክ ሰጥተውት በውስጠ ዘመን አለው መሰለ ቤተክርስቲያንን ለማስጠላት ካህናትን እንድትጠረጥር ቀርበ እንዳትቆር አጠቃላይ ሚስጥራት እንድትርቅ እነሱን እንድታመልክ እነሱን እንድትከተል የክርስቶስ ነኝ ይሄ ሁሉ መንጋ መንገድ ጠራጊ ሆኖ የሰውን ልቡና ከክርስቶሳዊ ሐሳብ ነጻ ያደረገ እየመነጠረ ያለ መንጥሮ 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 ነጻ ሲያረግ ክርስቶስ ነው ባዩ ይመጣል
ገብረ ታምራትን ያድርጋል እውሩ ሳይ የሞተ ሲነሳ ምናምን ምናምን ታያለህ ማለት ነው። አሃ ምናምን ብለህ ትከተለዋለህ ደቀ መዝሙሩ ትሆናለህ እሱ። ለዚህ አስተምህሮ ክርስቲያናዊ አስተምህሮ ለዚህ ሰይጣናዊ አስተምህሮ የሚንበረከክ የሚጎናበስ ምእመን ቁጥሩ ቀላል አለ። ግን አየህ ደግሞ ልቦና የገዛ ምንድን ነው የሚለው? እንዳያስቷችሁ ተጠንቀቁ። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ምን ይላል? ለራስህና ለትምህርትህ ተጠንቀቅ። ምክንያቱም ትምህርት ነው የሚሰራህ፣ ትምህርት ነው አንተነትህን የሚገነባው። አየህ፣ ቃልህ ለእግሬ መብራት ለመንገዴ ብርሃን ያለው ቅዱስ ዳዊት፣ ቃልህ ለጉሮሮ የጣፋጭ ነው ያለው ቅዱስ ዳዊት፣ ቃልህ ከሽማግሌዎቹ ይልቅ አስተዋይ አደረገኝ ያለው ቅዱስ ዳዊት ቃሉ ስለሚሰራው ነው። ሕያው ስለሆነ ነው የእግዚአብሔር ቃል። ሕይወት ስለሆነ የሚበላ የሚጠጣ ስለሆነ ለአንተን ለራስህና ለትምህርት ተጠንቀቅ። ወዘ ህጎ ያነብ መዓልተ ወሌሊተ፣ ህጉን ቀንም ሌሊትም ያነባል። ይሄ ነው መጠንቀቅ ማለት ነው። ቀንም ሌሊትም በህጉ ማህቀፍ ውስጥ ለመኖር በቤተ ክርስቲያን ሀሳብ ውስጥ ተልኳን ተረድቶ ማለት ነው ለመኖር መጠንቀቅ ማለት ይሄ ነው። ስለዚህ ቢስብህ እዚህ ክርስቶስ አለ፣ ታምር እኮ እያደረገ ነው፣ አበርክቶ እኮ እየመገበ ነው፣ በበረሃም በልፍኝም ቢልህ አታምነው። ምን ብሏል? በጎቼ ድምፄን ያውቃሉ። ትክክለኛ የክርስቶስ በግ የእግዚአብሔር በግ ከሆንን ትክክለኛውን ድምፁን እናውቀዋለን። ይሄ ውካታው ድንግርግርታው ትርምስምሱ ሁሉ የሚገልጠው እንዳልሆነ እንረዳለን። ጥንቃቄ ይጋርድሃል አይደል የሚለው? ይጋርድሃል። በጥበብ መመራት፣ ጥበብ ስጋዊ፣ ጥበብ መንፈሳዊን ገንዘብ ማድረግ፣ ሕገ እግዚአብሔርን አብዝቶ መፈለግ። ቃሌን የሚሰማ አለ የሚያደርገውም ቤቱን በዓለት ላይ የመሰረተን ሰው ይመስላል። ንፋስ መጣ፣ ጎርፍ ጎረፈ፣ መሰረቱ ዓለት ስለሆነ አልተነዋወጨም። መጽናት ማለት ይሄ ነው። ዓለት ክርስቶስ ነው። ዓለት ቃሉ ነው። ዓለት ሕገ እግዚአብሔር ነው። ዓለት ሥርዓተ ቤተ ክርስቲያን ነው። ዓለት የቤተ ክርስቲያን ዶግማ፣ ቀኖና፣ ሥርዓት፣ ትውፊት፣ ታሪክ ነው። እዛ ዓለት ላይ የተጣለ መሰረት ምንም አይነት መከራ ቢመጣ አይነቀነቅም፣ ጸንቶ ይኖራል እንጂ። አየህ፣ መከራው ግን ሊያቆስሎ ይችላል። ገጭቶ ከአካሉ ላይ ሊቆራርስ ይችላል። ሽንቁር ሊፈጥር ይችላል። ሊያሳሳ ይችላል። ነገር ግን ጥሎ አይጥለውም። ገድሎ አይገድለውም። አጥፍቶ አያጠፋውም። ለዚህ አይደል እንዴ ቤተክርስቲያንን እኮ አየ ጴጥሮስን ምን አለው? አንተ መሰረት ነህ፣ በዚች መሰረት ላይ ቤተክርስቲያንን እሰራታለሁ። የሲኦል ደጆች ሊያጠፏት ሊያነዋውጿት አይችሉም። እኚህ ምልክቶች የሲኦል ደጆች ናቸው። ቤተ ክርስቲያን ምእመንን፣ ቤተ ክርስቲያን ህብረቷን፣ ቤተ ክርስቲያን ታሪኳን፣ ቤተ ክርስቲያን እሴቷን፣ ቤተ ክርስቲያን አስተምህሯን የትኛውም አካል ሊያነዋውጽ ሊያጠፋ አይችልም። ይመስሎ ይሆናል እንጂ ይሄንን አምነህ ለራስህ ተጠንቀቀ፣ በጥበብ ተጋርደ፣ ከክፉ ነገሮች ታጥራህ ተጠብቀ፣ እስከ መጨረሻው የሚጸና እርሱ ይድናል።
ተጋድለህ እስከመጨረሻው ብትጸና የድል አክሊልን ያገኛል ይላል ባለራዩ ቅዱስ ዮሐንስ። ቅዱስ ዮሐንስ ወንጌላዊው ራእዩ ላይ እስከመጨረሻው የሚጸና የድል አክሊል ይሰጣል። የድል አክሊሉ ምንድነው? እናንተ የአባቴ ብሩካን ወደኔኑ ዓለም ሳይፈጠር በፊት ያዘጋጀሁላችሁን መንግስቴን ወረሱ። በሃይማኖት ተጠብቃችኋልና በሃይማኖት መሰረትነት ላይ ተጠላችሁ ንግባር ትሩፋትን ሰርታችኋል ተገኝቶባችኋልና ወደኔኑ። እሱን አየህ የመጨረሻው? ኑ ሀቤ ሁሩ እምኔ እችናት ከኔ ሂዱ ወደ እኔ ነው። በጎችን በቀኝ ፍየሎችን በግራ ግብር ይገልጣል። በግ ነውሩን ሸፍኖ ትሁት ሆኖ በሚሸልቱት ፊት ድምፁን አጥፍቶ የመኖር ስብዕና፣ የመታዘዝ ስብዕና፣ የትዕግስት ስብዕና የዛ ተምሳሌት ነው በግ። ምእመናን እግዚአብሔር የክርስቶስ ቤተሰቦች የክርስቶስ ልጆች በበግ ይመሰላሉ። በግነቱን ትቶ ፍየል የሆነው ደግሞ አየ ነውሩን ገላጭ ነው፣ ጧሂ ነው፣ በደረሰበት ቅጠል በጣሽ ነው። ፍየል ከመድረሷ ቅጠል መበጠሷ እንደሚባለው ነው። ችኩል ነው፣ ቅንዝንዝ ነው፣ ፍትወታም ነው። አይችልም፣ ብርድ አይችልም። ስለዚህ የመጨረሻው ፍርድ እሱ ይመጣል። እስከ መጨረሻው የጸና ምኑን ነው የሚያገኘው? ኑ የሚለውን ነው የሚያገኘው። ኑ ይህንን ድምፅ ለመስማት እኮ ነው ሩጫችን፣ ትግላችን። እንዴት ሰው ሂድ ለመባል ይሰራል? እንዴት ሰው ከፍየል ለመመደብ ይሰራል? ስለዚህ ምን እናድርግ? ቃሉን እንስማ፣ የሰማነውን እንጠብቅ። ምልክቱ ተፈጽሟል። እንደ ሌባ እመጣለሁ ነው ያለው። አንዱ ምጽአት እኮ ሞቱ ነው። ምን ሞት የማይመስለን ብዙዎች ነን። በቃ ዘላለም ነዋሪ ነው። አሁን የሚሰራውን ምኑን ስታይ፣ ትርምሱን ስታይ፣ በጠቅላላ እኮ ግብይቱ ምኑን ስታይ እኮ ዘላለም ነዋሪዎች እኮ ነው የምንመስለው። የሰው ልጅ ህይወቱ እንደ ሳር አበባ ነው ይላል ቅዱስ ዳዊት። ታይቶ የሚጠፋ ፀሐይ የማይችል የሚጠወልግ እንደ ጠላም ነው ይለዋል፣ እንደ ጤዛም ነው ይለዋል። እንደው ምን ይላል? የዘመኔን አነስተኛነት ንገረኝ ይለዋል ቅዱስ ዳዊት እግዚአብሔርን። የዘመኔን አነስተኛነት ንገረኝ፣ በዘመኔ እኩሌታ አትውሰደኝ፣ አመቶችህ ለልጅ ልጅ ናቸውና ይለዋል። አነስተኛ ነው ዘመናችን፣ ቢበዛ 70 ከፍ ካለ 80 ከዛ ከበለጠ ድካም ነው ይለዋል ራሱ ቅዱስ ዳዊት። እኛ ግን ዘላለም ነዋሪዎች፣ አንዱ ምጽአት ሞት ነው እና ምን ሞት አይመስለንም። እንደው አንድ ሰውዬ እግዚአብሔርን እንደው አስጨንቆ ያዘው ይላሉ አባቶች፣ መሞትበትን ቀን ንገረኝ ንገረኝ፣ ልትነግረኝም ቃል ገባልኝ። እሺ ብሎ ቃል ገባለት፣ ሊነግረው ማለት ነው የሞትበትን። ውሎ አድሮ ማዶ ላይ ሰው ይሞታል። ይህ ሰውዬ ይሄዳል። ማን የሞተው ከሌ ይሄዳል፣ ይቀብራል፣ ይመለሳል። ውሎ አድሮ ጎረቤቱ ሰው ይሞታል፣ ያዝናል። ወዳጁ ነበር፣ ይሄዳል፣ ይቀብራል፣ ይመለሳል፣ ይረሳዋል። ውሎ አድሮ ከቤቱ ልጅ ይሞትበታል፣ በጣም ያዝናል።
يكبرال يصنعنا لي رسال ولو أدرو كبيتو كالغاو لأي ميستو تموتار لج رجيك بطام يزنا يصنعنا البوكا واهم بمنوم يرسال كوينا ملاكا موت متابت ينابت أنت ما أنا ملاكا موت ملتون وسادو تبيه عندي أجزاهير دمو بقالو يتابل جمر عندي لا وستس إلا لتموت ستل نقرار لو بلين بجراش هاي ونما بجراش أردو واو أها أجزاهير ما نقروها ل عندي اثنين نقرين أكالي بألفو الزامادو الموت أهو ديت هذا أزي كودر الشارلو يالهن برا ما دولاين إني تزجاج يالهن برا كوين نادمو غورا بيت علمود موتوا ليه هو غورا بيت هم تتشارلو بتعم كرب بهالو باك تزجاج يالهن برا ليه علمود موتوا بيته جابي تشارلو مكلفوه بقى تزجاج يالهن برا أنت قررس هاو مستعمل موتة كم قال قاله هاو قال قاله هو تتشارلو يا له نبرة أنت جن على استوارك بلون بلو نفسنا تقاتل سداتي بلا إندينو ساون قاموتو لنك أبرسني ريت أساسا كنو ياو كانو من نيدو لك سو بيتم كуч بلان كارتا يتش أوتن هذانون من نار رسا سو زني زني ييدن مو تاچين تاسبون لس أديك من التعدف كات يات من الركالونم أساس زين فترة وجهنا مسكين فترة وجهنا عندهم ساعته موتون يا ما تنسى إذا جوبينه نقدر تنسى عون سنان سابرين بني نجاقر على إن النجاقر يهون على زهير كردان يزانج زي يا وانا جوبينه تنشوجن موت على إن دلي بامت على لو دنجت سلمي متى زوجت ياسفر لقال تات أبو تات نو سجان ولتو دمون تتو من مالت عند بغنا درداريو مناله سغهان وليچي دمهن تطچي شول بتاسكباين ابرن انغبالن اني منا غباين يا مالت زمبلن كناساساچن كنغساساچن سغاو دمو غان نقرب ادلم نسا غبتن تاطبو تاطنو مالتيه نو ود هاطياتاچن ود قدمو سراچن ود قدمو ركوساتاچن لانملس كعالماوي حساب غاري علنن متطابق تتن قرطن ولصدق سرا مه بمطادف قمنا وسط وساني وسط هنا مسا غبتن ود سغا ود مو سنقا يزاني هيا سنقون يزنال معناتو بيمطام دو موت ينافقنال مكنياتو من دس ميله نغرا الله اون زي يتون ودس يميلو نغرقين اهون انيا مناسازنو نغرو كو دستاچينن منلكابت نغر قوسمو هو بيچا ها بوتيك بتسقلو لبس بامارا كافيه وي هوتيل وي دغمو بترو ترو ماكينا بترو ترو هنصا بيت بيتاچونس بالو قا طرونا مطفون منليبت ها ان من بينبت مسفرتاچن هي نو كن يتو نو دس ميلو بلتان نركال دس يلنا دس اندايلن يترابه كغوناچن يلم عند سو بقرب غزي منال سيبال سموي انديت نو ازي ايتوبيا وسط طرو طرو ماكينا ينداو بزو محل مهدو ጥሩ ጥሩ ለብሼ ለታይ ለታይ የምለው እንዴት ነው ህዝቡ ነኝ ይወዳል በህዝቡ ሞራል ላይ መጫወት አይሆንም ወይ ይሄ ንግግሩ ምን ያሳያል አየ እንደዛ ሆነ መኖር ይቻል ክራሱ ህሊና አይሻይልህም ኒበላው ያጣለ ሚለብሶ ያጣለ ሚጠለልበት ያጣለ ሚጠጣው ያጣለ በተፈናቃይ ተጥለቅልቋል ምድሩ በህመምተኛ በቁስለኛ ተጥለቅልቋል ምድሩ
دسمي له نغير يلم سلازي ندو تنكك بله وسدي مالت مياسمني وقت لا يار الله يالله اندزار لنا يالله نو ليه للجوج يفطرناچو لجوج حاسازنو نو حاسازنالو كو بتعفنتاچو نغير متنو ميگطواچو ها እኛ እንደዚህ ሆነን በዚህ ርኩሰታችን በዚህ ቀጥለን ይሄ መጮት ውድ ደሞ ምንድነው የሚገጥመው? እኔ ሳቀቃለሁ ተሳቀቃለሁ ነዴ ነው ልጆች ያሳዝኑኛል ብቻ እግዚአብሔር አየ መውጫው መንገድ ይሰጣልና ከመውጫ መንገዱ ደግሞ ምልክቱን ለመረዳት የሚያስችል نقاط جنزب እንድናደርግ እንደዚህ አለ መንገድ እንድንጠቀም እርዳቱ አንዱ እሱ ነው بنናውቀበት بنናውቀበት ትምርቱ ነው መመለሻ መንገዱ እኮ ቤተክርስቲያን ትጮዋለች ቤተክርስቲያን ደውል ነው ሁሉ ተዘጋጁ ነው ሁሉ እለት እለት ስጋው ደሙን ተፈተታለች ነው ብሎ ነው ጠጡ ትላለች ማዷን ዘርግታ ሚሰማ የለም እንጂ ግን ልጠቀም ላለ ለዝግጅትም የተመቸ ሁኔታ አለ። ባሉ ድርብ ነው ብለናል ድርብ ድርብ ርባል ነው በደብረ ዘይት ላይ ሁር ተጨምሮ ይላሉ በደብረ ዘይት ላይ ሁድ በሁድ ላይ መጋቢ 29 ተጨምሮ የዘንድሮ ልዩ ነው ያሰበውን ባለቤቱ ነው የሚያውቀው ለኛ ለኦርቶዶክሳውያን ግን ልዩ ስሜት ነው የሚሰጠን እንደዚህ አይነት መልክ መምጣቱ ማለት ነው በተጨማሪ ጽንሰቱ ሚታሰብበት ነው ብለናል እንግዲህ አካላዊ ቃል ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱ በርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሊሆን ወይ ሰው ሲሆን መሳሪያ አድርጎ የተጠቀማት ከፍጥረት ሁሉ የተለየች ክብሯ የበዛ ንጽህናው አንዲ ነው ተብሎ በፍጥረት አንደበት ሊነገርላት የማይቻል መቤታችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ማደሪያ ድንኳን አድርጎ ተጠቅሟታል እና በዚህ ዕለት መጋቢ 29 እንደ ተጸነሰ ቤተክርስቲያን ተነግረናለች ሊቃውንት ያስተምሩናል መቼም የሷ አሰራር ድንቅ ነው መላኩም ሲያበስራት ብሏል መቤታችን እንደ ሔዋን አይደለችም መላኩ ተፈሲ ሲላት ምንድነው እንደዚህ አይነት ሰላምታ ብላ ሞግታለች አይ ይሄ ሰላምታ ስለሚገባሽ ነው ከፍጥረት የተለየሽ ነሽ አንቺ ቅድስት ነሽ ያካላዊ ቃል ኢየሱስ ክርስቶስ ማደሪያ ተወኛለሽ ከሶስቱ አካል አንዱ ካንቺ ወለዳል ይያለ ያባበለ ያረጋጋ በስራት ሲነግራት በብዙ ምርመራ ነውኮ ወንዳላውቀ እዚህ ቢፊት አላውቀም ወደፊትም የማወቅ አላማ የለኝም በሐሳብ ድንግል አይደል በስጋ ድንግል በህሊና ድንግል ሶስቱ ገን ድንግል የሆነች ናት እሷ ምንም የነውር ሐሳብ የሌለባት ነውር ውስጥ ማትገኝ ንጽሕት እግዚአብሔር ለዓላማው የለያት በዚህ በጾመ ድጓው ላይ ደብረ ዘይት ላይ የመቤታችንንም ነገር ያነሳል ቅዱስ ያሬድ እና እቺን እናት ማደሪያ አድርጎ ተጠቅሟል መላኩ ሲያበስራት
እንዳልኩት በብዙ ሙግት በብዙ ክርክር ስትይዘው ምንድነው ያላት መጨረሻ ላይ እነሆ ኤልሳቤት እኮ ካንቸው ገኔ ምትሆን ከሸመገለሽ ካረጀሽ በኋላ ጸነሰች አላት ምን ስላለችው ወንድ ስለማላውቅ እንዘያምር በእሲ ያለችው ወንድ ስለማላውቅ ይሄ የምትለይ ነገር እንዴት ይሆናል አይ ኤልሳቤት እኮ እንደዚህ ጸነሰች ስራ ከተማ ሰለጧ ከተራሰ በኋላ ዘመኗ ካከተመ በኋላ የሴት ልማድ ማየት ካቆመች በኋላ ከብዙ ዘመን በኋላ ስለዚህ እግዚአብሔር የሚሳነው ነገር የለም ማለት ከዚህ ማለፍ አልቻለችም መቤታችን ርግጥም ልጇ የሚሳነው ነገር የለም እንደዚህ ስላት ምን አለች ይኩነኒ በከመት በይለኒ እንዳልክ እንደቃለ ደረግልኝ አለች ይሄንም ባለች ቀጽበት አካላዊ ቃል ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱ በማህፀኗ የእለት ጽንስ ሆኖ ተቀረጸ ይላል እንደዚህ ሲያደርግ በማህፀን የነበረውን የቀድሞ አሰራር ቀየረ ዲያብሎስ ቀድሞ እናትና አባት በሚፈጥሩት ግንኙነት ከአባት ዘር ከእናት ደም ተከፍሎ በእናት ማህፀን የእለት ጽንስ ሲፈጠር ጭፍሮቹን እየላከ ይቆራኝ ነበር ኃጢያትን ሊያለማመድ ኃጢያተኛ ሊያደርግ ወደ ኃጢያት ሊሰብ ይቆራኝ ነበር በዛ ግብር ተከኮ ገብቶ ግብሩን ሰወረበት እግዚአብሔር እንደንብ ይላል አባ ሕርያቆስ በቃል የሆነ ጽንሰት እንደምን ያለ ጽንሰት ነው በቃል በመናገር ዮሴፍ ራሱ ሲመረምራት ይሄንን መስክራለች እመቤታችን ኦ ወለተ እስራኤል መኑ ቀረጻ አክናፈ ድንግልናኪ ማን ነው ድንግልናሽን ያጠፋው እመኑ ተጸነስኪ ከማንስ ነው የተጸነስሽው ምን አለች የጸነስሽው ከማንስ ነው የጸነስሽው ምን ብላ መለሰልችለት እመንፈስ ቅዱስ ከመንፈስ ቅዱስ እሱ ደግሞ እንዲህ ነው እንዲያ ነው ተብሎ የሚነገር አይደለም ረቂቅ ጠሊቅ ነው በሰው አእምሮ የሚደረስበት አይደለም እንዲሆ ነው እግዚአብሔር የለጽን ሆኖ በማህፀኑ አደረ ይሄንን ታከብራለች ኦርቶዶክሳዊ ተዋህዶ ቤተክርስቲያን እለቱ ከመጋቢት 29 ከመጋቢት 29 ከሁድ ጋር ገጥሟል ሁድ ደግሞ ደብረ ዘይት ነው ድርብ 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 ያልነው ለዚህ ነው ስለዚህ ይሄ በማህፀን አይህ ድህነቱ ከቃል ኪዳኑ ይጀምራል ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገብቶለት ነበር የዘመኑ ፍጻሜ በደረሰ ጊዜ ይላል ቅዱስ ጳውሎስ እግዚአብሔር ከሴት ተወለደ ከግን በታች የተወለደ ልጅን ሰደደ ሴት መቤታችን በማህፀን ሲቀረጽ የማህፀኑን አሰራር ገለበጠበት ዲያብሎስ ሚሆነውን አጣ እንዴት ያገኘዋል እሱ በለመደው ግብር አይደለም በማህፀን ውስጥ የነበረው ሴራው ተንኮታኮተበት ማህፀንን የሚቀድሰው ዘንድ ይቀድሰው ዘንድ በዚህ መንገድ ክርስቶስ ከመቤታችን የተጸነሰበት ዕለት የሚታሰብ ስለሆነ አምላካችን ቅዱስ እግዚአብሔር የባዓሉ ባለቤት እሱ ነው ይሄንን ዕለታውን በማሰብ እንድናከብር ከባዓሉም ደግሞ ረድኤት በረከት እንዲከፍለን ይልቁንም ደግሞ ምጽአቱን ያሰብን ከኃጢአት ተጠብቀን መንግስቱ ክርስቶስን ለማውረስ የበቃን የተዘጋጀን ያድርገን ስብሐት ለእግዚአብሔር።